ሰላም እና ጤና ለእናንተ ይሁን የተወደዳችሁ የኢትዮ ፎረም ቤተሰቦች የጥቅምት አንድ ዘገባዎቻችን መሰማት ጀመሩ ዋና ዋናዎቹ በቅድሚያም የኦሮሚያ ፍርድ ቤቶች በአዲስ አበባ ዳኝነት ሊሰጡ ነው በሌላ በኩል ባህላዊ ዳኝነት ፍርድ ቤትን ይተካ የተባለ ነው ዝርዝራለን የኢዜ ማመራሮች አቶ ለደቱ አያሌው ይፈታ ብለዋል በዚህ ጉዳይ ላይ ተጨማሪ መረጃ ይዘናል የትምርትና የግብርና ሚኒስትሮች በትግራይ ክልል ላይ እርምጃ ወሰዱ የትምርት ሚኒስተር ቀበሌዎች ማስክ ደርሳቸዋል ብለዋል ዝርዝሩን አዘጋጅተናል የመቀሌ ዩኒቨርሲቲ ለደህንነት ቢሮ ደብዳቤ ላከ ያገታቹ ተልቀቁ ብለዋል ትንታኔ ይዘናል ባንበጣ ጉዳይ ሲተቹ የነበሩት ጠቅላይ ሚኒስትር አብይ አህመድ ዛሬ ወደ አርሲ ተጉዘዋል ምን ገጠማቸው በስፋት እንቃኘዋለን ሁለት የኬሚካል መርጫ አውሮፕላኖች የተከሰከሱባት ኢትዮጵያ ሌሎች አምስት አውሮፕላኖችን ገስታለች የታካባቢ ሰማራሉ ምላሻለን ሰሞኑን መነጋገሪያ የሆኑት ወይዘሮ መፈሪያት ካሚል ምላሽ ሰጥቷል ተሰሙታላችሁ ሜቴክ ሸጣቸው የተባሉ መርከቦች መንግስት እጅ መገኘታቸው ይታወሳል አሁን መንግስት በ11ዱ መርከቦች ላይ ውሳኔ ሰጥቷል አብራችሁን ስትቆዩ እነዚህንና ሌሎች ዘገባዎችን ታደምጣላችሁ ኢትዮ ፎረም የተሰኘውን የዩቲዩብ ገጻችንን ላይክ እና ሰብስክራይብ ማድረጋችሁን ቀጥሉ በኢትዮጵያ በፍርድ ቤቶች ምትክ ህጋዊ ፍቃድ ያለው ባህላዊ ዳኝነት ሊጀመር ነው የወንጀል ክስ በባህላዊ ስርዓት ውሳኔ የሚገኝበት አማራጭን ያዘ የወንጀል ስነ ስርዓት ህግም ለፓርላማው ቀርቧል በረቂቁ መሰረትም የኦሮሚያ ፍርድ ቤቶች በአዲስ አበባ በሚገኙ የክልሉ ተቋማት ላይ የዳኝነት ስልጣን ይሰጣቸዋል እንደዚሁም በሁለት ዓመት ውስጥ ያልተፈጸመ የሞት ፍርድ ወደ እድሜ ልክ ስርዓት ይለወጣል ተብሏል ረቂቅ ህጉ ለ6 10 ዓመታት በስራ ላይ የቆየውን የወንጀል ስነ ስርዓት ህግ የሚተካና የማስረጃ ጃ ስነ ስርዓቱን እንደ አዲስ የሚያበጅ ነው የወንጀል ህግ ስነ ስርዓትና የማስረጃ ህግ የሚል ስያሜን ተሰጥቷል ረቂቁ ማንኛውም የወንጀል ጉዳይ በባህላዊ ስነ ስርዓት የሚታይበትን አማራጭ የፍትህ ስርዓት ቢያስቀምጥም የሰባዊ መብት ጥሰትን በሰው ልጅ ክብርና በአገር ደህንነት ላይ በሚፈጸሙ ወንጀሎች ላይ ግን ባህላዊ ስርዓት ተፈጻሚ እንደማይሆን ያመለክታል ይበንዲ እንዳለ የኦሮሚያ ክልል ፍርድ ቤቶች በተለየ ሁኔታ በአዲስ አበባ ከተማ አስተዳደር ውስጥ በሚገኙ የኦሮሚያ ክልላዊ መንግስት ተቋማት ውስጥ በተቋማት በንብረቶች በገንዘብና በሰነዶች ላይ በሚፈጸሙ የወንጀል ድርጊቶች ላይ የመዳኘት ስልጣን ይኖራቸዋልም ተብሏል ትምህርት ሚኒስቴርና ግብርና ሚኒስቴር ትግራይ ክልልን ያገለለው ውሳኔ ያሳለፉ ሰሞኑን ማህበራዊ ኢኮኖሚያዊና ጤና ነክ ጉዳዮችም ፖለቲካዊ ትርጉም እየተሰጣቸው ይገኛል የትምህርት ሚኒስቴር ከትግራይ በስተቀር ለሁሉም ክልሎች የትምህርት ቤቶች ያፍና ፍንጫ መሸፈኛ ማስክ ሊያድል መሆኑን አስታውቋል ሚኒስቴሩ ከኮሮና ቫይረስ ጋር በተያያዘ በመላ ሀገሪቱ ለሚገኙ ትምህርት ቤቶች ማስኮችን አዘጋጅቶ ለክልሎች ለማሰራጨት ማዘጋጅቷል በአጠቃላይ 50 ሚሊዮን ማስኮችን በሚኒስትሩ መዘጋጀታቸውም ታውቋል ትምህርት ሚኒስቴር ማስክ ፍፍሉን ክልሎች ተረክበው ለትምህርት ቤቶች እንዲያደርሱ በጻፈው ደብዳቤ ላይ የትግራይ ክልል ትምህርት ቢሮ ስም መዘለሉም ያነጋገረ ነው የሚኒስትሩ አመራሮችን አነጋገረ ያለው ሀለው የትግራይ ክልል የተመደበው ማስክ እንዲረከቡ ከክልሉ ዞኖችና ወረዳዎች ጋር ግንኙነት አድርጓል ሲሉም ዘግቧል የፌዴሬሽን ምክር ቤት የፌዴራል ተቋማት በትግራይ ክልል ለሚያከናውናቸው ተግባራት ግንኙነታቸውን በዞንና በወረዳ በኩል እንዲያደርጉ መወሰኑን ተከትሎ ነው ትምህርት ሚኒስቴር ክልሉን በወረዳና በዞን ያደረገው አልአይን የተባለው የተባበሩት አረብ ኤምሬቶች የአማርኛ ሚዲያ የትግራይ ክልል ዞኖችና ወረዳዎች ለዚህ ጉዳይ ሰጡትን ምላሽ በተመለከተ የሚኒስትሩ የሥራ ኃላፊን ጠይቆ ተገቢ ማብራሪያ እንዳልሰጡም ጽፏል የኢፌድሪ ፌዴሬሽን ምክር ቤት ባሳለፈው ሳምንት ባሳለፈው ውሳኔ የፌዴራል መንግስትና ተቋማት ከትግራይ ክልል ህግ አውጭና ህግ አስፈጻሚ አካል ጋር ምንም አይነት ግንኙነት እንዳያደርጉ እንዲሁም የፌዴራል መንግስት ለነዚህ አካላት የሚያደርገውን የበጀት ድጎማ እንዲያቆምና ግንኙነቱም ከክልሉ የወረዳ የከተማና የቀበሌ አስተዳደሮች ጋር እንዲሆን መወሰኑ ይታወሳል በተመሳሳይ የግብርና ሚኒስቴር በወሎና ደቡብ ትግራይ አካባቢ የተከሰተውን ያንበጣ ወረራ ለመከላከል የላካቸው የኬሚካል መርጫ አውሮፕላኖች በትግራይ ክልል ያሉ ወረዳዎች ካገልግሉት ተጠቃሚ እንዳይሆኑ ማድረጉም ይታወቃል። አቶ ለደቱ ላይ የተፈጸመው ነገር ኢትዮጵያን ያዋረደ ነውረኛ ተግባር ነው ሲሉ የኢዜማ አመራሮች እየገለጹ ነው። የኢዜማ አመራሮች አቶ ለደቱ አያሌው እንዲፈቱ መቀስቀሳቸውም ያነጋገረ ነው። በዶክተር ብራኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከፍተኛ አመራሮች የኢዴፓው ለደቱ አያሌው እንዲፈቱ በማህበራዊ ገጾቻቸው ላይ እየወተወቱም ነው። የፓርቲው አመራር አንዱ አለማራጌ በማንኛውም ዜጋ ላይ የሚፈጸም ኢፍትሃዊ በሁላችንም ላይ እንደተፈጸመ ይቆጠራል በማለት የፖሊስ ጥባቅ በመጫወቻ ሆነው
ሳይ እርሳቸውን ይወጋ ጦር እኔንም እንደወጋ ይተሰምቶኛል ብለዋል። አቶ ለደቱ በተለያየ ደረጃ የሚገኙ የኦሮሚያ ክልል ፍርድ ቤቶች የዋስትና መብታቸው ተከብሮ ከስር እንዲለቀቁ ቢያዙም በፖሊስም ቢተኝነት ግን በስር ላይ እንደሚገኙ አስተዋውሶት አቶ አንዷለም ውርደቱ መረገጡ ንቀቱና ኢፍታዊነቱ ኢፍታዊነትን ስቃይ ለምናቅ ዜጎች ብቻ ሳይሆን ለኢትዮጵያውያን ሁሉ ነው ብለዋል። በኢትዮጵያችን እየታየ ያለው ለከታጣ ግፍ ቅስም የሚሰብርና በምንም አይነት መንገድ ልንታገሰው የማይገባ የፍታይነት ብቻ ሳይሆን የኢትዮጵያን ያዋረደ ወደር አልባ የነውረኝነት ተግባርም ነው ብለዋል። በፈጣሪ እንደምታምኑ ደጋግማችሁ የነገራችሁን ወገኖች በሚፈጸመው ግፍ ፈጣሪ የሚደሰትበት ይመስላችኋል ሲሉ የጠየቁት አቶ አንዳለም የሚሰራውን ይፍታዊነት ባስቸኳይ ስካላስቆማችሁ የፈጣሪም ሆነ የህዝብ ቁጣ ሩቅ እንደማይሆን ለመናገር ነብይነት አይጠይቅም ሲሉ ማስጠንቅቀዋል። ካቶ አንዷለም በተጨማሪ ባቶ ለደቱ ያያሉ ፍትህ ማጣት በወቅታው ያገሪቱ የፍትህ ስርዓት መዛባት ላይ ትችታቸውን ይጻፉም አሉ። ጉዳዩ አነጋጋሪ ያደረገው ከኢዜማ ሰዎች መስማቱ ነው። ባንድ በኩል የመንግስት ዋነኛ ድጋፊ የፖለቲካ ድርጅት ውስጥ የሚገኙ በመሆናቸውና መንግስትን ቀርበው ያማክራሉ ተብሎ በሚታሰቡ ካመራሮቹ የሚመሩ በመሆናቸው ሲሆን፣ በሌላ በኩል ደግሞ የኢዜማ አመራሮች አቶ ለደቱን በማጥላላት ላይ የተመሰረተ ፖለቲካ እንደሚ ከተሉ በመታወቁ ነው። አቶ አንዷለም አራቂ ወቅታዩን የኢትዮጵያ የፍትህ ስርዓት ያውግዙ እንጂ የኢዜማ መሪ ዶክተር ብርሃኑ ነቃ በቅርቡ በአሜሪካ ባደረጉት ንግግር ዛሬ ኢትዮጵያ ከመቼውም ጊዜ በላይ ፍትህ ስርዓቷ ተሻሽሏል ማለታቸው ይታወሳል። አምስት ጸራን በጣውሮፕላኖች እስከረቡ ወደ ኢትዮጵያ ሊገቡ ነው። ጠቅላይ ሚኒስትሩ በደቡብ በኩል የለማ ሰብልን ሲጎበኙ በሰሜን ደግሞ የገበሬ ሰብል ባንበጣ ይወደመ ነው። ጠቅላይ ሚኒስትር አብይ አህመድ ጥቂት አመራሮችን ይዘው ባርሲ ዞን ሄጦሳ ወረዳ በክላስተር የለማ ሰብልን ሲጎበኙ ውሏል። ሰሜን ወሎና ደቡባዊ ትግራይ ግን ባንበጣ መንጋ ተወሯል። በዚህ ሁኔታ ውስጥ ባንበጣ መከላከሉ ላይ ዳተኛ ሆኗል የሚባለው የግብርና ሚኒስቴር መፍትሄ ለማግኘት እየሞከረ መሆኑን ገልጿል። የተከሰተውን የበረሃን በጣ መንጋ ለመከላከል ተጨማሪ አምስት አውሮፕላኖች እስከረቡ ከውጭ እንደሚያስገባ ሚኒስቴሩ አስታውቋል። በኢትዮጵያ የተከሰተው የበረሃን በጣ መንጋ አምስተኛ ደረጃ የደረሰና በሰዓት ከ50 እስከ 100 ኪሎ ሜትር መብረር የሚችል አቅም ላይ ያለ መሆኑን ሁኔታው አስኪ እንደሚያደርገውም የግብርና ሚኒስቴር አስታውቋል። ከዚህ በፊት 8 አውሮፕላኖች ያንበጣ መንጋውን ለመከላከል ያገለግሉ እንደነበር ሚኒስቴሩ አስታውሶ ጥገና የሚፈልጉ መሆናቸውን አመልክቷል። አሁን የሚገቡት ከዓለም ምግብና እርሻ ድርጅት ፋኦ ጋር በትብብር ነው ተብሏል። አምስቱ ለኬሚካል ርጭትና ሁለቱ ለቅኝት የሚያገለግሉ እንደሆነም ተገልጿል። ኢትዮጵያ የምስራቅ አፍሪካ ያንበጣ መከላከያ ቢሮ የሚገኝባት ብትሆንም ያንበጣ መንጋ ያገሪቱን አርሶ አደሮች ባዶ እጅ ሲያስቀር በትንቢያም ሆነ በመከላከል ረገድ የረባ ስራ ለመሰራቱም እያስወቀሳት ነው። በርግጥ የአይነቱ ያንበጣ ወረራ እንደሚያጋጥም በርካታ ዓለም አቀፍ ድርጅቶች ሲተነብዩና ለዚህ መከላከያ የሚሆን ገንዘብም እንደለገሱ ኢቲቪን ጨምሮ በርካታ የመገናኛ ብዙሃን ከወራት በፊት ሲዘግቡት ቢከርሙም፣ ነገር ግን መንግስት ለጉዳዩ ትኩረት ባለመስጠቱና ጥንቃቄ ባለመደረጉ ጉዳቱ የከፋ እንዳደረገው የሚገልጹት በርካቶች ናቸው። የሰላም ሚኒስትሯ ሞፈሪያት ካሚል ዛሬም ተናግረዋል። ሰሞኑን የፌደራል መንግስቱና የትግራይ ክልል መንግስት ያዙትን አካሄድ የተቹት ሚኒስትሯ ዛሬም ጥቅል ሐሳባቸውን በግል ገጻቸው ላይ አስፍረዋል። የሰላም ጥሪ የጊዜ የሁኔታና ምክንያት አጥር የለውም በሚል የሚጀምረው የወይዘሮ ሞፈሪያት መልእክት ለሰላም ሲባል ስክነት እንደሚያስፈልግ በአጽንኦት ተናግረዋል። ስክነት ሁለንተና ያካታችነት ያለው ለሁሉም አይነት አማራጮች ክፍት የመሆን የሰላም አንዱ ቅድመ ሁኔታ ነው ያሉት ወይዘሮ መፈሪያት ከገፊ ምክንያቶች በላይ ምቹ ስነ ልቦና በስለት ያለው አርቆ የሚያይ ከግትርነት የተላቀቀ ለመግባባት የተግባባ መፍትሄ ፈላጊነት ነው ብለዋል። የሰው ልጆችን ቆዳ ቀለም ወይንም ቋንቋ እንዲሁም አመለካከት ሳይገድባቸው አንድ ከመያድርጉ ቋንቋዎች ውስጥ ሰላም አንዱ ነው ያሉት ሚኒስትሯ የሰላም ፍላጎት ከእያንዳንዳችን ውስጣዊ ግፊት የሚመነጭ ተፈጥሮ በውስጠ ልቦናችን ያጎናጸፈን ከራሳችንም ከአካባቢያችንና ከተፈጥሮ ሁሉ ጋር በሰላም በተግባቦትና በተዋደደ ሁኔታ የመኖር ስለ ልቦና ነው በማለት አክለዋል። ሰሞኑን የፌደራል መንግስት ወደ ትግራይ የሚሄድ የበጀት ድጎማ እንዲቋረጥ መገለጹም ይታወሳል። የሰላም ሚኒስትሯ ግን ሰላም የሰብአዊነት ጉዳይ መሆኑን ጠቅሰው ሰላም ከራስ አልፎ ስለሌሎች ማሰብ ነው፣ ደካሞችና ምስኪኖች ባላጠፉት የሚቀጡ የዋሆችን ማስተዋል ያስፈልጋል፣ ሰላም ከግል አጀንዳዎች ላቅ ላሉ ጉዳዮች መረታትን የግል ውስጣዊ ግፊትን መቋቋምንና ለብዙሃን ጥቅም መቆምን ያመላክታል በማለት በስም ሳይጠቅሱ ትችት አዘል ሐሳባቸውን በመላሽ መልኩ አስፍሯል። ለበጀት ክልከላው ምላሽ የሰጡት የትግራይ ባለስልጣናትም ውሳኔው ጦርነት ማወጅ ነው ማለታቸው ይታወቃል። ሚኒስትሯ ግን ሰላም ድንበር ዘሎ የሚራመድ ስብና ይፈልጋል፣ የሰላም ጥሪ የጊዜ የሁኔታና የምክንያት አጥር የለውም
በማለት አስገንዝበዋል። 11 መርከቦች ወለት ሸጥ የነበረችው ኢትዮጵያ ቅዷን ሰረዘች። የባህር ትራንስፖርትና ሎጂስቲክስ አገልግሎትን በከፊል የመሸጥ ሐሳቡም ቀርቷል። መንግስት ወደ ግል ያዛውራቸው ወይንም ፕራይቬታይዝ ሊያደርጋቸው ካሳወቃቸው የመንግስት የልማት ድርጅቶች ውስጥ በከፊል እንደሚሸጥ አሳውቆ የነበረው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አንዱ ነበር። የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማይ ሞገስ እንደተናገሩት ግን በኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ውስጥ ሊሸጡ የሚችሉት መርከቦች ናቸው። መንግስት ያሉትን 11 መርከቦች ሽጦ የሚያገኘው ትርፍና መርከቦቹን በማስተዳደር የሚያገኘው ትርፍ ሲነጻጸር አዋጭ ሆኖ ባለመገኘቱ ሽያጩን ሰርዘናል ብሏል። መርከቦቹ ከሌሎች ሀገሮች መርከቦች ጋር ሲነጻጸሩ ያላቸው የመጫን አቅም ያን ያክል አለመሆኑን የጠቆሙት ሚኒስትሯ ኢትዮጵያ ለዋላ ያገር እንደመሆኗ ለሀገር ደህንነት የሚያስፈልጉ ግብዓቶች በሌሎች መርከቦች ከመስጫን በራስ መርከቦች መጠቀም የተሻለ መሆኑን መንግስት እንዳመነበትም ተናግሯል። እንደ ሏላዊት ሀገር ያለንን ጥቅም አሳልፎ መስጠት ምናልባትም የህዝብን ጥቅም ሊጎዳ ስለሚችል ለጊዜው ሽያጩ እንዲቆም ተደርጓል ብሏል። በተለያዩ ጊዜያት ከተለያዩ ካርጎች መጫን ስለሚያስፈልግ የራስ የሆነ መርከብ አለመኖር ደግሞ የሀገርን ደህንነት ጭምር ችግር ላይ መጣል ያስከትል ስለሚችል ሽያጩን በመሰረዝ ደረቅ ወደቦችን ፕራይቬታይዝ ለማድረግ በሚኒስትሮች ምክር ቤት መወሰኑንም አሳውቀዋል። ከዚህ በፊት ሜቴክ ሽጧቸዋል ተብለው በቴሌቪዥኖችም ዶክመንታሪ ተሰርቶባቸው የነበሩ መርከቦች በመንግስት እጅ መሆናቸውን ገለልተኛ አካላት አጣርተው መናገራቸውም የሚታወስ ነው። ከትግራይ ክልል ለደህንነት ቢሮ ደብዳቤ ተጽፏል። ደብዳቤውን የጻፈው ደግሞ የመቀሌ ዩኒቨርሲቲ ነው። በትናንትናው ዘገባችን በእስራኤል የሚኖሩ ትግራይ ተወላጆችና ኤርትራውያን ባዋጡት ገንዘብ $8,000 የበረሃን በጣለ መከላከል እንድትገዛ የተላከሽ ድሮን አዲስ አበባ ስትደርስ ለሌላ ጉዳይ ተውላለች በሚል ወደ ትግራይ እንዳትሄድ ተደርጓል መባሉን የትግራይ እርሻ ቢሮን ዋቢ አድርገን መዘገባችን ይታወሳል። የኢንፎርሜሽን መረብ ደህንነት ኤጀንሲ የኬሚካል መርጫን ድሮን የያዝኳት ለሌላ ተግባር ልትውል ትችላለች በሚል ነው ብሎም ነበር። ለዚህ ደግሞ ኃላፊነት ሊወስድ የሚችል ተቋም ሊኖር ይገባል ማለቱን ነግረናችሁ ነበር። ዛሬ ኢትዮ ፎረም እንደሰማችሁ የመቀሌ ዩኒቨርሲቲ ለብሔራዊ መረጃና ደህንነት አገልግሎትና ለመረጃ መረብ ደህንነት ኤጀንሲ ድሮኗ እንድትለቀቅና በዚህም የሚመጣው ሁሉ ዩኒቨርሲቲው ኃላፊነት እንደሚወስድ የሚገልጽ ደብዳቤ ጽፏል። ከደህንነት መስሪያ ቤቶች እስካሁን ምላሽ አለመሰጠቱም ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች እለታዊ ዘገባችን አበቃ። መልካም ጊዜም።